ጤና ይስጥልን ክብራትና ክብሯን እንዴት ቆያችሁን ከቃል ስፖርት የዜናው ቻናላችን ለሰቶ የተመራረጡ ስፖርታዊ መረጃዎችን ልናስደምጣችሁ በሰዓታችን ተገኘን እናንተ ወደ አድማጮቻችን ላይክ በማድረግ እንድታበረታቱን በአክብሮት ጋበዝ በቆይታችን በርከት ያሉ መረጃዎችን ይዘንላችኋል እንደሚታወቀው የዙውር መስኮቱ ጥቂት ቀናቶች ይቀሩታል ትልቅ ዝውሮችን እንሰማለን ተብሎ የሚጠበቅ ነው ዛሬም የሰማ ናቸው ትልቅ የዝውር መረጃዎች አሉ በተወዳጁ እንግሊዝ ፕሪሚየር ሊግ ትልቅ ክለቦችን የተመለከቱም የዝውውር መረጃዎችን እናደርሳቸዋለን የተጫዋቾች መረጃ ዕለታዊ ቡድን ዜና ከጉዳት ጋር ከጉዳት የተመለሱና ሌሎች ተጫዋቾችን በተመለከተ በፕሪምየር ሊጉ ያሰናዳንላችሁ ስፖርታዊ መረጃዎች አሉን ከተወዳጁ የእንግሊዝ ፕሪምየር ሊግ ታላቅ ክለቦች በተጨማሪም በአውሮፓ ትልቅ ክለቦች ውስጥም እየተካሄደ ያሉ የዝውውር መረጃዎችን እንደዚሁ በፕሮግራማችን ይዘንላቸዋል ወደ ቤተሰቦቻችን የምደግፏቸውን ክለቦች የምትወዷቸውና የምታደንቋቸውን ተጫዋቾች ዕለታዊ መረጃ ለመከታተል ቃል ስፖርት የዜናው ቻናላችን ቤተሰብመሆን ካሻችሁ ሰብስክራይብ አድርጉን ላይክ በማድረግ ደግሞ እንድታበረታቱን በክብሮት እንጋብዛለን የሀሳብ መስጫ ሳጥናችን ክፍት ነው ሀሳባችሁን ለምታጋሩን ሙሉ ከልብ ነው የምናመሰግነው የሁላችሁንም አስቴት በየለቱ እንመለከተዋለን ለፕሮግራማችን ማሻሻያ እንደ ይዘት ስለሚሆነን ለምሰጡን ሀሳብ አስተያየት በሙሉ ከለብ እናመሰግናለን በክለቦቻችሁም ወቅታዊ ዙሪያ ያላችሁን መልከታም ልታጋሩን ትችላላችሁ ምናልባት እንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት መጠናቀቅን ተከትሎ አለን ሺረር ና ሁስኮርድ የሳምንቱን ምርጥ 11 ይፋ አድርገዋል የአለን ሺረር እናስቀድመላችሁና ምናልባት ጎደለ የምትሉ ተጫዋች ካለ በሳ መሻ ሳጥናችን ልታጋሩን ትችላላችሁ የአለን ሺረር የሳምንቱ ምርጥ አሰልጣኝ ፋቢያን ሁዝለር ናቸው የብራይተን ኤንድ ሆቫ አሰልጣኝ ያው ፕሪምየር ሊጉን በዚህ ሳምንት አንደኛ ሆነ ያጠነቀቁ ብራይተን እንደሆነ ይታወቃል ኒክ ፖፕ ግብ ጠባቂም የተከላካይ ስፍራ ሶስት ተጫዋቾች አሌክሳንደር ነው ዲያዝ እና ቫን ህክ ተመርጠዋል የመሀል ሜዳ ክፍል ላይ ሊዊስ ከሲቲ ጆሊንተ ኒካስል ኦናና ከአስቶን ቪላ ኮቫቲች ደግሞ እንደዚሁ ከማንቸስተር ሲቲ መረጡ በማጥቃት ስፍራ ላይ ሳካሳላህና ሚቱ መመረጥ ችሏል የሳምንቱ ምርጥ 11 በአለን ሽረር የተመረጡ ናቸው ምናልባት እዚህ ዝርዝሩ ውስጥ መካተት ኖሮበት በሳምንቱ ያልተካተተ ተጫዋች ካለ የአሳመስጫ ሳጥናችን ላይ እናንተ ስሜታችሁ ነገሩን በፕሪሚየር ሊግ መረጃችን የሁስ ኮርድን የሳምንቱን ምርጥ 11 ደግሞ እናደርሳችኋለን መረጃችንን የአውሮፓ ውድድሮችን በተመለከተ ካገኘነው መረጃን ጀምር በዚህ ዓመት በአዲስ አቀራርብ የሚመጣው የአውሮፓ ሻምፒንስ ሊግ የሮፕ ሊግ እና ኮንፈረንስ ሊግ ውድድሮች ጣ መውጣት ቀጣይ ሀሙስ ይካሄዳል ቀጣይ ሳምንት ሐሙስ ነው የሚካሄደው የጣም አውጣት ስነ ያው እንደሚታወቀው ከዚህ በፊት እንደነበረው በእጅ ሳይሆን ለዚህ ዓላማ በተዘጋጀ ሶፍትዌር እንደሚወጣ ይታወቃል ሶፍትዌሩ በተጨማሪም ክለቦች የትኛውን ጨዋታ ከሜዳቸው ውጭና የትኛውን ጨዋታ በሜዳቸው እንደሚያደረጉም ይመርጣል በአዲሱ የአውሮፓ ሻምፒዮንስ ሊግ አቀራረብ መሰረት ክለቦች በመጀመሪያ ሳምንት የተለያዩ ክለቦችን እንደሚገጥሙ ሲገለጽ አራቱን በሜዳቸው እንዲሁም አራቱን ከሜዳቸው ውጭ ያደርጋሉ 36 ክለቦች በሊግ አይነት አቀራረብ ይወዳደራሉ በሻምፒዮንስ ሊግ አዲሱ አቀራረብ ብዙ ነጥብ የሰበሰቡ ስምንት ቡድኖች በቀጥታ ጥሎ ማለፉን ይቀላቀላሉ በደረጃው መሰረት 16 ክለቦች ደግሞ የደርሰው መልስ ጨዋታ አድርገው ያሸነፈው ጥሎ ማለፉን ይቀላቀላል በጥሎ ማለፉም የተሸነፉ ስምንት ቡድኖች ሊግ ሲቀላቀሉ 25 በኋላ ያሉ ከውድድሩ የሚሰናበት ይሆናል በርከት ያሉ ዝርዝር መረጃዎች አሉት ከዚህኛው እጣ ማውጣት ስነስርት ጋር በተያዘ ለማንኛውም የፊታችን ሳምንት ነው ሲደረገው ከዚህ ጋር በተያያዙ ተጨማሪ ስፖርታዊ መረጃዎችን ደግሞ በየዕለቱ በሚኖረን የስፖርት ክፍለ ጊዜ ፕሮግራማችን ወደ እናንተ ውድ አድማጮቻችን የምናደርስ ይሆናል ከዙር ጋር በተያዘ በቲያጎ ሞታ ከዩቬንቱስ የተገፋው ፍሬድሪክ ኬዛን በተመለከተ ባርሴሎናዎች ወኪሉን ለማነጋገር ፈቃደኛ ሆነዋል በተለይም ተጫዋቹን በዝቅተኛ የዙውር ሂሳብ ማግኘት ይችላል አሁን የትኛውም ክለብ ከዩቬንቱስ በኩል እንዲወጣ ፍቃድ ስላለው ማለት ነው ስለሆነም ባርሴሎናዎች ወኪሉን ስለ ተጫዋቹ ዝውውር ዙሪያ ና ሳምንታዊ ደግሞ ሌሎች ጠቅማ ዙሪያ ለመነጋገር ዝግጁ ነው ተብሏል እንደሚታወቀው ዳኒ ኦሎሞን ያስፈረመው ባርሴሎና እስካሁን በላሊጋው ተጫዋቹ እንዳልተመዘገበለት ይታወቃል አሁን ደግሞ ፊቱን ወደ ፍሬድሪኮ ኬዛ ማዙሯል ጆናታን እንደገና ውሳኔውን ሊያጤን ነው ተብሏል በተለይም ባየር ሊቨርፑስን ለቁ ወደ ባየር ሞኒክ ሊያደረገው የነበረው ዝውውር ላይም አሁን ላይ ውሳኔውን ማጤን ጀምሯል በባየር ሊቨርፑስን በኩል ተጫዋቹን ማጣት ምንም አይነት ፍላጎት የላቸውም በሚቀጥለው ውድድር አመት ከኮንትራት ነጻ ይሆናልና በሚቀጥለው የውድድር አመት በነጻ ላለማጣት ሲሉ የተጫዋቾን ኮንትራት ማራዘም ዋነኛ ፍላጎታቸው ነው ተብሏል እንደሚታውቀው የአውሮፓ የዙጉር መስኮት ሊዘጋ ኦልሞስት ወደ ሳምንት ያህል እድሜ ነው በዚህ ጊዜ ውስጥ ተጫዋቾችም ክለቦች ጋር ለመለያየት የሚችሉበት ጥሩ አጋጣሚ ነው ፕላስ የሚቆዩ ከሆነ ደግሞ ኮንትራታቸውን በክለቦች የሚያድሱበት ሰዓት ነውና ጆናታንታ ውሳኔውን እያጤነበት ነው ተብሏል ማቲፍዴ ላይት ከባየር ሞኒክ ሲወጣ የዚህ ደግሞ ወደ ባየር የማምራት እድል ሰፊ ነው ቢባልም ግን እስካሁን ያልተፈጸመ ዝውውር እንደሆነ ይታወቃል ኤንድሪክ በሪያል ማድሪድ ቤት የጨዋታ ጊዜ ስለማግኘቱ እርግጠኛ መሆን አልቻለም የፊት መስመሩ በጣም የተጨናነቀ ነው ምናልባት በውሰት የጨዋታ ጊዜ ለማግኘት ሪያል ማድሪድን ሊለቁ ይችላሉ ከተባሉ ተጫዎች አንደኛው ሆኗል በቦታው ላይም እንግዲህ በርከት ያሉ አማራጮች አሉ በሪያል ማድሪድ በኩል እስካሁን በቋሚ 11 ውስጥ ለመጀመር በተወሰነ መንገድ ያስቸግራል።እና በሪያል ማድሪድ አሁናዊ ቡድን ውስጥ ሌሎች አማራጮችን ሊመለከት ይችላል ተብሏል ሆኗል በቀሩት የዝውውር መስኮት ቀናት ውስጥ የባየርኑ ዳይሬክተር ኢብሪል ስለ ቡድናቸው ወቅታዊ ሁኔታ ሀሳባቸውን አጋርተዋል አሁን ላይ ቡድናችን የተጫዋች ለማስፈረም እየሰራ አይደለም ስታኒችን ኢንጁሪ ተመልክቶ ምንም አይነት ዝውሮችን እያደረግን አይደለም ግን ቡድናችን ሙሉ አይደለም ስለሆነም ባለን ቡድን እንቀጥላለን ምናልባት ሌን ገሮች እስካም ከሆነ ቡድኑ ሙሉ ይሆናል ስታኒች ከጉዳት እስኪመለስ ብለዋል ሌሎች ዝውሮችን ስለማድረጋቸው ግን አሁንም ቡድኑ እርግጠኛ ለመሆናቸውን የተናገሩት ሌላኛው ኤስ ሚላኑ ራፋኤል ሊያውም ስሙ ከባርሴሎና ጋር ብያያዝም ኤስ ሚላኖች ግን ራፋኤል የማይነካ ማይነካ ተጫዋች መሆኑን ተናግረው ለየትኛውም ክለብ የትኛውም ዋጋ በዚህ ክረምት ለመሸጥ ፍቃደኛ ለመሆናቸውን እንደዚሁ አስታውቀዋል የሳዲ አረቢያው ክለብ ውክለ በአል ኢትሃድም ሴኔጋልን የፊት መስበር ተጫዋች ሳዲዮ ማኔን ከአልናስር ለማስፈረም በንግግር ላይ መሆናቸውን የአገሪቱ መገናኛ ብዙን አረጋግጠዋል አልኢትሃድ ሳዲዮ ማኔን በረጅም ጊዜ ውሰቱ ለማስፈረም ከአልናስር ጋር በንግግር ላይ ናቸው ተብሏል ፈረንሳይ ተጫዋች ካረን ቤንዜማ አልኢትሃድ ሳዲዮ ማኔን የሚያስፈርም ከሆነ ለሊጉ ዋንጫ መፎካከር ይችላል የሚል እምነቱን ለክለቡ አሳውቆ ስለሆነም ተጫዋቹ ወደዛ እንዲመጣ ይፈልጋል የካረን ቤንዜማም ተጽዕኖ ከፍ ብሏል ተብሏል ሳዲዮ ማኔ ክለቡን ለቆ እንዲመጣ በአልናስር ቤት ያው የክርስቲያኖ ሮናልዶ ጥላ ሁሉም ላይ እንዳለ ይታወቃል ሳዲዮ ማኔም ላይ በተመሳይ ይኖራል ተብሎ የሚጠበቀው በክለብ ውስጥ ሮናልዶ ደስተኛ አይደለም አሁን ላይ በተለይም የአውሮፓ ትልልቅ ተጫዋቾች ወደ ቡድኑ እንዲመጡ ይፈልጋሉ በዛ ደግሞ የሳዲዮ ማኔም ለቆ ወደ ሌላኛው ተፎካካ ክረብ አሊታዲ ማምራቱ ነገር አሁን እርግጥ እየሆነ የመጣ ይመስላል ውድ ቤተሰቦቻችን መግቢያችን ላይ በተወዳጁ የእንግሊዝ ፕሪሚየር ሊግ አንደኛ ሳምንት መጠናቀቅን ተከትሎ የአለን ሺረርን መግቢያችን ላይ ያደርሰናችሁ ነበር ሁስኮርድን በየሳምንቱ የሳምንቱን ምርጥ 11 ይፋ እንደሚያደርግ ይታወቃል ሁስኮርድ ላይ በርከት ያሉ ተጫዋቾች ከአለን ሺረር ይለያሉ ምናልባት በዛኛው የጎደለ ካለ በዚኛው ተካቶ ይሆናል ፍሊከን ግብ ጠባቂ ተመርጧል የተከላካይ ስፍራ ተጫዋቹን የመረጠው ፓራ ሆነ ከቶትንሃም ማጉዌር ከዩናይትድ ግቫርዲዮል ከሲቲ እና እንዲሁም ሮበርሰን ከፉልሃም ተመርጠዋል የመሀል ሜዳው ላይ አራተ ተጫዋቾችን ያጣመረው ቡካዮሳካ ከአርሰናል ጆ ሊንተን ከኒካሽል ዩናይትድ ማቴዎ ኮቫችች ከማይስር ሲቲ ሚቱም ከብራይተን ኤሆንዶ ቫልቬን ሲመረጥ የማጥቃት ስፍራው ላይ ካይ ከአርሰናል እና ዳኒ ወልቤክን ደግሞ ከብራይተን ኤንዶ ቫልቬን መርጧል ከሁስኮርድ ና እንዲሁም ደግሞ ከአለን ሺረር ምርጡ 11 ለእናንተ ሞር የተሻለ ምርጡ 11 የትኛው ነው ይሄንንም ልታጋሩን ትችላላችሁ ከዙር ጋር በተያዘ ክሪስ ሱተን የቀድሞ የፕሪሚየር ሊግ ተጫዋች ስለ ኢቫንቶን ያሳቡን አጋርቷል በዚህ ሰዓት ላይ ገንዘብ በርካታ ተጫዋቾችን እያማለለን እንደሆነ ቃለውኝ ኢቫን ቶኒንም ለመማለል እንደዚህ አይነት ነገር ከሳውዲ እንደመጣ ነገር ግን እኔ አሁን ላይ ኢቫንቶኒ ቶኒ ቆይቶ ራሱን በደንብ ቢያሳይ ይሻላል ምናልባት ወደ ሳውዲ አረቢያ መሄድ ካለበት ከ አምስት ዓመት በኋላ ነው እንጂ አሁን ባለው አቋሙ በፕሪሚየር ሊግ መጫወት ይችላል ና ኢቫን ቶኒ ክለቡን ለቆ በመሄድ ጉዳይ ላይ በተለይም ወደ ሳውዲ አረቢያ እኔ አልስማማበትም ብለዋለ ክሪስ ሱተን እንደሚታወቀው በርከት ያሉ ወጣት ተጫዋቾች ወደ ሳውዲ አረቢያ እያመሩ እንደሆነ ይታወቃል ና ጉዳይ በዚህ ሳምንት ይጠናቀቃል ተብሎ ነው የሚጠበቀው ኖቲንግሃም ፎረስቶችም ለፌኖርድ አዲስ የተሻሻለ የዝውር ሂሳብ ለማቅረብ ወስኗል በተለይም አጥቂውን ሳንቲያጎ ሄሜኔዝን ለማስፈረም 213 ሚሊዮን ኢሮ አካባቢ አቅርበው ውድቅ ተደርጓለ በፌኖርድ መጀመሪያም ይህ ገንዘብ ተቀባይነት ይኖራል ተብሎ እንደማይጠበቅ ዘ አትሌቲክ አስነብበው ነበር ለማንኛውም በድጋሜ ተጫዋቹን ለማስፈረም የተሻሻ ለሚሉትን የዝውውር ሻብ ለማቅረብ ተዘጋጅተዋል በብራይተን ኤንድ ሆቫል ቤት ይገኛል የቀድሞ የሽርሺ ተጫዋች እንደነበረ እናስታውሳለን አሁን ላይ ተጫዋቹም በክለቡ በብራይተን ኤንድ ሆቫል ያለው ኮንትራት አንድ ዓመት ነው የቀረው በብራይተን በኩል ተጫዋቹን ኮንትራት የማራዘም ምንም አይነት እንቅስቃሴ ያልተደረገ በሌሎች ክለቦች እየተፈለገ ነው በፕሪሚየር ሊግ በሴሪያ ያሉ ክለቦች የታሪክ ላምፒቴን ሁኔታ መከታተል ጀምሯል ተብሏል የመጨረሻ መቱ ላይ ይገኛል ምናልባትም በሚቀጥለው የዘድረመትን በነጻ ሊያጦስ ይችላሉና በቀጣይ ብራይተኖች ተጫዋቹን ኮንትራት ማያስፈርሙ ከሆነ ድርድር ለማድረግ ከፍተ ናቸው ተብሏል ሌላኛው የቀድሞ የኤቨርተን ተጫዋች አዝሚር ቢኮቪች በድጋሚ ወደ ኤቨርተን ሊመለስ ነው ተብሏል ኤቨርተኖች ተጫዋቹን ለማስፈረም ከስምነት ደርሷል አዝሚር ቢኮቪችን በአንድ ዓመት ውል ነው የሚያስፈርሙት ከ2025 በሚቆይ ኮንትራት ማለት ነው የህክምና ምርመራውንም በሚቀጥሉት 24 ሰዓታት ውስጥ አድርጎ ዳግም ወደ ኤቨርተን ተመልሶ የኤቨርተን ግብ ጠባቂ ይሆናል አዝሚር ቢጎቪች የጄሚ ቫርዲን ቁጥር እንመልከት ጄሚ ቫርዲ በ ለሌስተር ሲቲ ቤት እስካሁን በፕሪሚየር ሊጉ በተጋጣሚ ላይ 12 ሁ ሲደመድ የግብ ተሳትፎ ያደረገው ሁለት ክለቦች ላይ ብቻ ነው በጣም ግብ የሚቀኑ አርሰናል እና ቶትናም ሆት ላይ ነው አርሰናል ላይ በፕሪሚየር ሊጉ 11 ግብና እንዳስሽት አለው በጠቃይ 12 የግብ አስተዋጽኦ በቶትናም ላይ የትላንቷን ግብ ጨምሮ 9 ግብና 3 አስስ በአጠቃላይ 12 የግብ አስተዋጽኦ አለው ሁለቱ የለንደን ክለቦች ላይ በጣም የሚቀናው ግብ አስቆጣሪ ነው ይህ ግብ አስቆጣሪ እንደሚታወቀው ጄሚ ቫርዲ አሁን ላይ 37 ዓመት ከሰባት ወሩ ላይ ይገኛል በፕሪሚየር ሊጉ 16ኛው ተጫዋች መሆን ችሏለ በእድሜ ትልቁ ተጫዋች ሆኖ ግቢ ያስቆጠረ ቴድ ሼሪንግ በአ0 ዓመት ከ ወሩ በፕሪሚየር ግብ አስቆጥሮ በትልቅ እድሜው ግብ ያስቆጠረ ነው እነ ዳኒ ቲያጎ ሲድቫ ቼልሲ ሶስተኛው ተጫዋች ነው 39 ዓመት ከ ወሩ ላይ በማስቆጠር ሪያንጊክ ስለ ዩናይትድ በ39 ዓመት ከ ወሩ ላይ በማስቆጠር አራተኛው ተጫዋች ነው ስለሆነም በርከት ያሉ ተጫዋቾች አሉ 16ተኛው ተጫዋች ጄሚ ቫርዲ ሆኗል በፕሪሚየር ሊጉ ምናልባትም በፕሪሚየር ሊጉ እንግዲህ ሌስተር ሲቲ እንደሚቆይባቸው አመት ይወሰናል በሰ 38 ዓመቱም ግብ የማስቆጠር አጋጣሚ ይኖረዋል ና ምናልባት 10 ተጫዋች መሆን የሚችል የሚያሳይበት አጋጣሚ አለ ያለ 38 ዓመት ሞልቶት በፕሪሚየር ሊጉም ገብ የሚያስቆጠር ከሆነ ማርሴይ ማርሴ ኒለሞፓይ ለማስፈረም ያቀረቡት የውሰት ውል ጥያቄ በኤቨርተን በኩል ውድቅ ተደርጓል በማለዶ ስፖርት ተከፍለ ጊዜያችን አዘርሰናችሁ ነበረ በማርሴ በኩል ተጫዋቹን ለማስፈረም ፍላጎት እንዳለ ነገር ግን የፈረንሳዊ ክለብ ለሞፓይ ያቀረበው የውሰት ስምምነት በሚቀጥለው ክረምት ለመግዛት የሚያስችል አማራጭ ነበረው ነገር ግን ጥያቄው በኤቨርተን በኩል ውድቅ መደረጉን ታማኝ ሰው ዴቪድ ኦርኔስቴን ያስነበበው ከሲቲ ጋር በተያዘ አሰልጣኝ ፔፕ ጋር ጓርዲዮላ የኬ ጉንዶዋንን ወደ ማንቸስተር ሲቲ መልሰው ለማስፈረም ከተጫዋቹ ጋር መነጋገራቸው እንዲሁ አትሌቲክ አስነብቧል ጀርመና የማልሜዳ ተጫዋች ኬ ጉንዶዋን ሌሎች የዝውውር ጥያቄዎች ቢቀርቡለትም ለማንቸስተር ሲቲ ቅድሚያ ይሰጣል ተብሎ ይጠበቃል ኬ ጉንዶዋን ባርሴሎና በነጻ ዝውውር ይለቃል ተብሎ እንደሚጠበቅ ሲነገር ተጫዋቹ በአሁኑ ሰዓት ከማንቸስተር ሲቲ ጋር ድርድር ላይ መሆናቸው ተዘግቧል ዳግም ወደ ሲቲ የመመለሱ ነገር ከፍ እያለ ነው ካስታወሳችሁ ሲቲ ለቁ ወደ ባርሴሎና ሲሄድ ፔፕ ጋርዲዮላ ስቅስቅ ብለው ነበር ሜዳ ላይ ሲያለቅሱ የተመለከት ናቸው በንባ ነበር የተለያዩት ዳገም ሊገናኙ የሚችሉበት አማራጭ አሁንም ከፍ እያለ ነው በአልሂላ ለበኩል ሁለቱን የማንቸስተር ሲቲ ፉልባኮች ለማስፈረም እቅድ አለ ተብሏል በተለይም ጆዋ ካንሴሎ እንደዚሁም ደግሞ ካይሎከር ላይ ነው ፍላጎታቸው ያለው ዘጋርዲያን ነው መረጃውን ይዞት ይወጣው በእርግጥ የካይሎከር ጉዳይ እንኳን አጠራጣሪ ነው ምናልባት ጆዋ ካንሴሎ በሲቲ ቤት አይፈለግም ባርሴሎና መሱ የሚፈልገውን አይነት በተለይም ሲቲ የሚፈልገውን ያክል የዝውር ሂሳብ ማቅረብ አይችልም በቀጣይ ተጫዋቹ መዳረሻው የሳውዲ አረቢያን ሊግ የሚፈልግ ከሆነ አሊሂ ለሀለ ተጫዋቹን ለማስፈረም ክፍት ነው ተብሏል ሌላኛው አማራጫቸው ካይሎከር ነው ግን ተጫዋቹ በዚሳ ሲቲን ይለቃል ተብሎ አይጠበቅም የሲቲው ብራዚልያዊ ተጫዋች ካይክ ወደ ስፖርት ስፓርታ ሮደርዳም የሚያደረገውን ዝውውር ለመጨረስ እዛ ተገኝቷል በእርግጥ ሁርለት የተገኘው ጨዋታ ለመመልከት ነው በቀጣይ ሳምንት ሰኞ የህክምና ምርመረውንም እንደሚያደርግ ተረጋግጧል በውሰቱ ነው ወደ ስፓርታ ሮተርዳም የሚያምራው ከማይሰር ሲቲ ሲቲዎች በሚቀጥለው ክረም ተጫዋቹን መልሰው በኢታድ የማጫወት እቅድ ስላላቸው ምንም አይነት የመግዛት አማራጭ በውል ውስጥ እንዲካተት አልፈለጉም የቀጣይ ሳምንት ተወዳጁ እንግሊዝ ሊግ በሁለተኛ ሳምንት ሲመለስ ቸልሲን ከወልቭ ሲያገናኝ ይገኛል በመሀል ሜዳ ዳኝነት የሚመሩትም ዳኛ ታውቋል ዳረን ኢንግላንድ ቸልሲ በቀጣይ ሳምንት ከወልብስ ጋር የሚያደረጉትን ጨዋታ በመሀል ሜዳ ዳኝነት ይመሩታል በዚ ቸልሲን መረጃ እንመልከት ኤንዞ ማሬስካ አሁን ላይ ቡድኑ የገጠመው ነገር መፍትሄ ሊሰጠው የሚችል ቀላል ነገር ነው በእርግጠኝነት ነገር በምንፈልገው ቦታ ላይ ሆነን ፕሪሚየር ሊጉን እናጠናቅቃለን ብለዋል ቤት ምንም አይነት ቀውስ የለም ሲሉ ተደምጠዋል ያው ቤት ተብሎ የሚነገር ውጤት የለም የመጀመሪያውን ስለተሸነፉ በርካቶች ቼልሲ ቤት ያላቸው ስጋት ይህ ስብስብ በጥሩ ሁኔታ ይጨርሳል የሚል ጣት የቀሰር አንድም አካል የለም መርግጥሳቸው በመጨረሻ ላይ ሁሉ ነገር ጥሩ ይሆናል ብለዋል ከአርመንት ቦርሃን ጋር በተያዘም ቼልሲዎች 30 ሚሊዮን ፓውንድ ይፈልጋሉ ከተጫዋቹ ዝውውር ታዲያ በዚህ ሰዓት ይህንን ገንዘብ መክፈል የማይችል ክለብ ካለ ቼልሲዎች 100 ተጫዋቹን በውሰት ሰጥተው ነገር ግን በ30 ሚሊዮን ፓንድ በ2025 ክረምት ላይ በቋሚነት መግዛት የሚችል ክለብ ካለ አርማንድ ቦርሃን አሳልፈው ለመስጠት ዝግጁ ናቸው ተብሏል የጆፍሌክስ ህክምና ተጠናቋል በዛሬ ሁለት ስለሆነም በቀጣይ የፊርማ ስነስርቱ ይካሄዳል ሁሉም ዶክመንቶች ተጠናቀው ፊርማውን የሚፈጸም ከሆነ ደግሞ እስከ 230 የሚያቆየው ኮንትራት ለተጨማሪ አንድ ዓመት ከመራዘም ጋር ያለው ሲሆነ 100 ፐርሰንት በታቀደው እቅድ መሰረት ሄዷል ምናልባትም በማለዳው በሚኖረን መረጃችን ይፋ ልናደርገው እንችላለን ይህ ዝውር ይፋ ሆነ ማለት ኮነር ጋላገር የአትሌቲኮ ማርድ ተጫዋች መሆኑም በዛው ልክ ይረጋገጣል በርካቶች ይሄንን ዝውር ለመፈፀም የረዳው ኮነር ጋላገርን በፍጥነት ወደ ለንደን መመለሱ አትሌቲኮ ማሪዶች ፍሌክስን ውድድር በቶሎ እንዲያልቃ ያደረገውታል ይሉና የቸልሲ ኮነር ጋላገርን ወደ ለንደን መመለሱ ይህ ዝውውር በቶሎ እንዲጠናቀቅ አርጓል ተብሏል ለማንኛውም ጆዋ ፍሌክስ የህክምና ምርመራውን መቶ አጠናቋል ቸልሲ ላይ ግን በክረምቱ አንድ በሀሳብ መስጫ ሳጥናችን ላይም አንድ አድማጫችን በተለይም ሲቲ ላይ ቢሆን አሁን የቸልሲ ነገር በጣም ይጋነን ነበር ቸልሲ ስለሆነ ነው ያልተጋነንበት የሚል ጥቆመን ወይም ሀሳብን አጋርቶ ነበር ለማየት ሞክረን ነበር በዚህ ክረምት የትኛው ክለብ ነው በአውሮፓ ውስጥ በርካታ ተጫዋቾችን የገዛው ካለ ቼልሲ ስቶንቪላ ቪላ ሁለቱ ክለቦች ስምንት ስምንት ተጫዋቾችን ገዝተዋል ከዛ ቀጥሎ ደግሞ ብራይተን ስድስት ፔሲጂ እና ማንቸስተር ዩናይትድ አራት ቶትናም ና? እንደዚሁም ዌስታም አምስት አስፈርመዋል ባየር ሞኒክ አምስት አትሌቲኮ ማሪድ ሶስት አለው እነ ሊዮን ስምንት ተጫዋች ያክል አስፈርመዋል በገንዘብ ደረጃ ካየን ቼልሲ 189 ሚሊየን ሮ ወጪ አድርጓለ ከፍተኛ የሚባል ነው ከዛ ቀጥሎ አስቶን ቪላ 176 ሚሊየን ሮ አውጥቷል ከአስቶን ቪላ ብዙም የራቀ ገንዘብ አይደለም ውድ ቤተሰቦቻችን ምናልባት ተጫዋቾችን ያመጣበትም ገንዘብ እጅግ በጣም ተመጣጣኝ የሚባል ስለሆነ ሌላኛው ከወጪ ቀሪ የተጣራ በዚህ ክረምት ያወጣው ቼልሲ አጠቃላይ ስድስት ሚሊየን ሮ ነው ምናልባት ለአንድ ተጫዋች የሚወጣ አይነት ገንዘብ ነው ቼልሲ በርካታ ተጫዎችን ያስፈረመው ከወጪ ገቢ ነው ይሄ ከሸጣቸው ተጫዋቾች ካተረፈው ገንዘብ አንጻር በክረምት ያለውእና ምናልባት እቺ ነገር ናት በተወሰነ መንገድ ቼልሲ ቤት በዝውውሩ በርካታ ተጫዋችን ቢያስፈረመም ያወጣው ወጪ ና እንደዚሁም የሸጣቸውን ተጫዋቾች ካመጣጠንን ያወጣው ወጪ 189 ሚሊየን ሮ ነው አጠቃላይ ደግሞ ከውጪ ቀሪ 86 ሚሊዮን ለተጫዋች ዝውውር ወጪ አድርጓል ብዙ የሚባል አይነት የዝውውር ሂሳብ አይደለም ቤሽር ሃምፍርሲም የበርንሌ ተጫዋች በመሆን በ ዕለት ፊርማውን አኑሯል በውሰት ነው ከቼልሲ ወደ በርንሌ ተዘዋወረው ግብ ጠባቂው ጆርጅ ፒትሮቪችን በተመለከተ ደግሞ በማሬስኪ የመጀመሪያ ስብስብ ውስጥ እንደማይካተት ካረጋገጠ በኋላ ስትራስቡርግን ጨምሮ የተለያዩ ክለቦችን እንደ አማራጭ እየተመለከተ ነው ተብሏል በቀሩት ቀናትም ወደ ስትራስቡርግ አሊያም ወደ ሌሎች ክለቦች የመምራት እድሉ ሰፊ መሆኑን ዘአትሌቲክ አስነብቧል ሊቨርፑል በስተመጨረሻም ተጫዋች ሊያስፈርም ነው ውድ ቤተሰቦቻችን የመርሴዶ ክለብ ሊቨርፑል ጆርጅ ግብ ጠባቂ ጆርጅ ማማርዳሽ ቬሊን ከላሊጋው ክለብ ቫሌንሺያ ለማስፈረም ከስምነት መድረሳቸው ተረጋግጧል ሊቨርፑል ግብ ጠባቂውን 30 ሚሊዮን ሮ በማውጣት ለማስፈረም መስማማቱ የዝውሩን ጉዳዮች የሚዘግበው ታማኙ ሶፋ ብሪዚዮ ሮማኖ አረጋግጦታል ተጫዋቹ ለሊቨርፑል ከፈረመ በኋላ በቫሌንሻ በውሰት እንደሚቆይ የተገለጸ ሲሆን በ 225 ክለቡን ይቀላቀላል ተብሎ ይጠበቃል ይጠበቃል ከዚህ በፊት እንደሚታወቀው ሊቨርፑል ተጫዋቹን ከቫሌንሻ ካስፈረመ በኋላ ለበርንማውዝ በውሰት ለመስጠከስምነት ደርሰው ነበረ ነገር ግን ቫሌንሻዎች ይህንን አልፈለጉም ስለሆነም አንድ አመት እነሱ ጋር እንዲቆይ ይፈልጋሉ ሊቨርፑልም ተስማምቷል 30 ሚሊዮን የተጫዋቹ የዝውር ሂሳብ ይሆናል ማለት ነው ሊቨርፑል የአሊሰን ቤከር የወደፊት ቆይታ ላይ ተመርኩዞ ግብ በውሰት ለተጨማሪ ዓመታት በቫሌንሻም ሊቆይ ይችላል ስለሆነም የአሊሰን ቤከር ቁጥር አንድ ተተኪ እንዲሆን በሊቨርፑል በኩል ግብ ጠባቂው ጆርጅ ማማርደሽቬሊያን ከስምነት ተደርሷል ማለት ነው ስለሆነም የሊቨርፑል የመጀመሪያ ፈራሚ ግብ ጠባቂ ሆኗል ማለት ነው ቤተሰቦቻችን በባየርን ውስጥ እንደሌላ የተነገረው እንዲወጣ ግፊት እየተደረገበት የሚገኘው ሎሬን ጎሬስካ ክለቡን የሚለቅ ከሆነ የፕሪሚየር ሊጉ ክለብ ሊቨርፑል የተጫዋቹ ዋነኛ ፈላጊ ሆናል ተብሎ ይጠበቃል በእርግጥ እንደ ባርሴሎና ና ሪያል ማድሪድም ያሉ ክለቦች በተጫዋቹ ዘንድ የሚወደዱ ናቸው ተብሏል ተጫዋቹ ግን አሁንም በባየር ሞኒክ መቆየት ምርጫው እንደሆነ ይታወቃል ግን አሁንም ጫና እየደረሰ ነው አሰልጣኙ ከቡድኑ ቀንሶታል ቪንሴንቴ ኮምፓኒ ሊቨርፑሎች ሁኔታውን በቅርብ ርቀትም እየተከታተሉት ነው ተብሏል የቀድሞ የቶትናም ተጫዋች የነበረው ዳረ ነቢን ስለ ሙሐመድ ሳላ ሳቡን አጋርቷል ሰዎች ሳላንያዩ ና ጎበስ ተጫዋች ነው ወይ ብለው ይጠራጠራሉ እናም እንደዚህ አይነት ጥያቄዎችን ይጠይቃሉ ለእኔ ግን እሱ የፕሪሚየር ሊግ የምን ጊዜ ምርጡ አስተላለፍ ላይ ያካትተዋለ ብሏል ባለፈው ውድድር አመት 18 ጎል ና 10 አሲስት አድርጓል ነገር ግን ሰዎች አልደነቃቸውም ይህ ምን ያህል ከፍ ያለ ደረጃ እንደሆነ አልተገነዘቡትም ማለት ነው ለእኔ ግን በፕሪሚየር ሊጉ ምርጥ 11 አውጣ አካላችሁኝ ሙሐመድ ሳ ላይ ይካተትበታል ብሏል የቀድሞ የፕሪሚየር ሊግ ና የቶትናም ሆትስፐርስ ተጫዋች የነበረው ዳረን ቤንት ስለ ሙሐመድ ሳላ ሳሙ ሲሰጥ ባየር ሰን በቫንደንበርግ ዝውር ላይ ገብቷል ነገር ግን ባየር ሊቨርፑሰን ከባድ ፈተና ይጠብቋል አሁን ላይ ብሬንትፎርድ ዝውሩ ለመጨረስ በከፍተኛ ሁኔታ እየሰራ ነው ሰንም የብሬንትፎርድ ተፎካካሪ ሆናል ተብሎ ይጠበቃል ሊቨርፑል ከዝውሩ እንደሚታወቀው እስከ 20 ሚሊየን ይፈልጋል ዝቅተኛ የሚባለውን ሂሳብ አጠቃላይ ደግሞ ወደፊት የተጫዋቹ አቋም እየታ የሚጨምር አምስት ሚሊዮን ሮንም ሊቨርፑል ይፈልጋል ብሬንትፎርድ በጉዳዩ ላይ ሊቨርፑል ለማነጋገር ግድ ቅድ ይዞ ለባየር ሊቨርፑሰንም ሌላኛው ክለብ ነው ብሬንትፎርድ ከዚህ ቀደም ከሊቨርፑል ተጫዋች እንዳስፈረመ ይታወቃል በዚሁ ክረምትና አሁን ላይ ሌላ ተጫዋች ለማስፈረም እቅድ ይዘዋል ማካሊስተር በአርኔስሎት ስር በደንብ እንሻሻላለን ብሏል ምናልባት በመጀመሪያው የፕሪሚሊ ጨዋታና በመጀመሪያው አጋማሽ ላይ መቶ በመቶ ጥሩ አልነበርንም ማለት ይቻላል ሁለተኛ አጋማሽ የተሻሻለ ቡድን ይዘን መተናል በድል መጀመራችን ጥሩ ነው ነገር ግን ምንጊዜ አስፈላጊው ነገር ወደ አስቸጋሪ ቦታ እንደምንመጣ እናውቀዋለን ብለዋል ማካሊስተር እንደውም ስለ ተጋጣሚያቸው ኢፕሲሽታውንም ሲያነሳ እግር ኳስን ለመጫወት እንደገና በፕሪሚየር ሊግ ለመጫወት ምን ያህል እንደተነሳሱ ማየት ትችላለ ለሁሉም ጥሩ ጨዋታ ነበረም በጥሩ ጥሩ ነገሮች እንግዲህ አመቱን ጀምረናል በአርኔክ ስሎትም ስር እንደምንሻሻል ተስፋ አደረጋለሁ ዋናው ነገር ፕሪሚየር ሊጉን በድል ጀምረን ሶስት ነጥብ ማግኘታቸን ነው ሲል ተደምጡ ተቀምጧል ቀጣይ ሊቨርፑል ትልልቅ ጨዋታዎች ይጠብቁታል በፕሪሚየር ሊጉ አሌክስ ማካሊስተር ደግሞ ከሶስተኛ ሳምንት በኋላ ለአርጀንቲና ብሔራዊ ቡድን ጨዋታ እንደሚያደርግ ይታወቃል ኦሌክሳንደር ዚንቼንኮም ስለ ፕሪሚየር ሊጉ ሀሳቡን አጋርቷል። ለአንድ ሰከንድ ያህል ጥፋት የምታጠፋ ከሆነ ተቃራኒ ቡድን ይቀጣል ስለዚህ ሁሉም ጨዋታ እንደፈጻሚ በጥንቃቄ መጫወት ይኖርብናል ብሏል ካስታወሳችሁ ይቺ አባባል በማይክል አርቴታ ዘንድ በተለይም በዘንድሮ የውድድር አመት ዋና አቀዳችን ሁሉንም ጨዋታ እንደ ፍጻሜ መጫወት ያለብን የሚል ነው በማንቸስተር ዩናይትዱ አለቃ የሪክቲና ግን በተደጋጋሚ የምትባል አባባል ናት ኦሎክሳንደር ዚንቸንኮም ደግሞታል ለአንድ ሰከንድ ፕሪሚየር ሊጉ ላይ ጥፋት መፈጸም የለብም ወይም ስተቶችን መስራት የለብም በጣም ትቀጣበት አለ ሁሉም ጨዋታ ለእኛ የፍጻሜ ናቸው ብለዋል ዋንጫውን ለማሳካት 38ንቱንም ጨዋታ ማሸነፍ አለብንም ማለታቸው ይታወቃል አሰልጣኝ ማይክል አመቱ ሲጀምር ቡካዮሳካም የሁስኮርድ የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ ተጫዋች በመባል እንደዚሁ መመረጥ ችሏል በሳምንቱ በነበሩት ጨዋታች ላይም ከነበረው ቁጥር ውስጥ ጎል አንድ ነበር ነበረው አንድ አሲስት ነበረው አምስት ሙከራ አምስት ቁልፍ ኳሶችን ሁለት ሸርተቶችን ወርዶ በጨዋታ 872 ሬቲንግ ተሰጥቶት ነበር ያጠናቀቀው ሁስኮርድ በሳምንቱ ከነበሩት ጨዋታዎች እና ተጫዋቾች መካከል ምርጡ ተጫዋች ሲል ቡካዮሳካን መርጦታል ሌላ ተጫዋች ከነበር የእናንተ ግን በሀሳብ መጫ ሳጥናችን ላይ ልታጋሩ ትችላላችሁ አሮን ራምስዲል በቋሚ ዝውር መሸጥ ይፈልጋል አርሰናል ወልብሶች ደግሞ በውሰት ነው መውሰድ የሚፈልጉት አርሰናል በዝውር የመጨረሻ ቀናት ላይ ለራምስዴል በርካታ ፈላጊዎች ይመጣሉ ብሎ ያምናልና አሁንም የወልቭስን ጥያቄ ለመቀበል ፈቃደኛ አይደለም ግብ ጠባቂው ካርሰናል ወጥቶ በቋሚነት መሰለፍ የሚችልበትን ቡድን ይፈልጋል በተለይም ደግሞ ለእንግሊዝ ብሔራዊ ቡድን ቁጥር አንድ ግብ ጠባቂ የመሆን ፍላጎት አለው አሮን ራምስ ና የጨዋታ ደቂቃዎችን ማግኘት ይፈልጋል የጨዋታ ጊዜ ሊሰጡ ይችላል የሚያቀናም ከሆነ ሳህ የወልቭ ግብ ጠባቂ ክለቡን ይለቃል ተብሎ ነው በቋሚነት አህሮ ራምስሬል ይጠቀሙታል ተብሎ ስለሚታሰብ ነገር ግን አሁን ላይ አርሰናል የወልቭስን የውሰት ጥያቄ ለመቀበል ፈቃደኛ እንዳልሆነ ይታወቃል ቡካዮ ሳካም የቀድሞ አሰልጣኙን አወድሷል በተለይም እሱ ነበር የመጀመሪያ ጨዋታን በአርሰናል እንድጫወት ያደረገኝ ብለዋል ኡና ኤምሬን እሱ ልዩ ሰው ነው ለእኔ አርሰናል ቤት የመጮት ህልሜን እውን አድርጎልኛል መቼም ቢሆን ለረሰ የማልችለውን ደስታ የሰጠኝ ሰው ነው ብለዋል ስለ ቀድሞ አሰልጣኙ ኡና ከአንድ ሚዲያ ጋር በነበረው ቆይታ አምኖበት ወደ ሜዳ ያመጡት እሳቸው ነበር በማይክል አርቴታ ደግሞ በደንብ ያደገው ተጫዋች ነው ካይ ለአርሰናል በሊጉ አጥቂ ሆኖ በጀመረባቸው አሁን 14ተኛ ጨዋታ ደርሷል በቀጣይም አርሰናል የ9 ቁጥር አጥቂ እንደሚሆን ተረጋግጧል 9 ግብ 8 አስስት 17 ግብ በጨዋታ ግን በጣም የሚያስገርመው አንድ ቁጥር እናደርሳችሁ በዚሁ የካይ ጎል የማስቆጠር የነበረው ጻሬ በነኛ 14 ተጫዋቶች 7 ጥ ነበረ ጎብ ማግባት የነበረበት እሱ ግን ወደ 17 የሚደርስ የገብ ተሳትፎ ወይም ደግሞ ማግባት ከነበረበት በላይ ሁለት ግቦችን አስቆጥሯልና። የካቨርዝ ኮንቨርሽን ሬት ራሱ በጣም አስደናቂ መሆኑን የሚያሳይ ሌላኛው ቁጥር ነው በአርሰናል ቤት ቀጣዩንም ጨዋታ ጋብርኤል ጀሱስን ተጠባበቂ አድርጎ እንደሚጀምር ከአሁኑ ፍንጭ እየሰጠ ነው በአርሰናል ቤት የ9 ቁጥር አጥቂ እንደቀል እየተረሳ የመጣ ይመስላል የማይሰር ዩናይትድ የፊት ተጫዋች አንቶኒ ፍቅረኛው ላይ አካላዊ ጥቃት አድርሷል በሚል በአገሪቱ ብራዚል ተከፍቶበት የነበረው ክስ መዘጋቱ ተረጋግጧል የሳው ፓውሎም ፖሊስ በአንቶኒ ላይ ከፍቶት የነበረው አካላዊ ጥቃት ምርመራ ክስ ሳይ መሰረት መዘጋቱን የብራዚሉ ግሎብ ጋዜጣ ነው የዘገበው ፖሊስ ተጫዋቹ ላይ ሊመሰረተ የነበረው አካል ጥቃት በማድረስ ክስ በቂ ማስረጃ ባለማግኘቱ ነው መዝጋቱን ያረጋገጠው አንቶኒ በዚህ ጉዳይ እንግሊዙ ውስጥ ማንቸስተር ፖሊሲ እየተካሄደ የሚገኘው ምርመራ አሁንም በመካሄድ ላይ መሆኑ ይታወቃል አንቶኒ ከማንቸስተር ዩናይትድ ስኳድ እየራቀ ያለው ተጫዋች እንደሆነም እንደዚሁ ይታወቃል በቁመቴ ረዥም እንዳለውን ካውቃለሁ ነገር ግን አሸንፋለሁ የማሸነፍ ስለነቦናንዤነ ወደ ፈለም ያመጋባ ብሏል ሁልጊዜ በራሴና በጠንካሬ ማምናለ ያለው ሌሳንድሮ ማርቲኔዝ በማይሰሩኖስ ዩናይትድ ውስጥ የምፈልገውን አይነት አስተሳሰብ አዳብር ያለው እንደዚህ አይነት አስተሳሰብ እንዲኖር ይፈልግ ነበር ብሏል እንደሚታወቀው በቁመቱ ጥረት ምክንያት ወደ ማንቸስተር ዩናይትድ ኤሪክ ቴናክ ሲያመጡት በርካታ ተቾት በአሰልጣኙም ላይ ቀርቦ ነበረም ለፕሪሚየር ሊግ የማይሆን ተከላካይ ብለውት በስተመጨረሻም ግን የሁሉንም አድናቆት ያገኘው ተጫዋች ሆኗል ይህ ተጫዋች በቁመቴ ረጅም እንዳለውን ካውቃለው ነገር ግን የማሸነፍ ስለንቦ ነው ከኔ ጋር አለ ብሏል ለማንቸስተር ዩናይትድ ቅርብ የሚባለው ሳሙኤል ሉከረስት እንደሚታወቀው ኤሪክ በጣም የማይወዱት የሜን ስፖርት ጋዜጠኛ እንደሆነ ይታወቃል ስኮት ማክቶሜኒ ምንም ያክል ጥሩ ቢሆንም ነገር ግን በዩናይትድ እቅድ ውስጥ የሌለ ነው ብሎታል ስኮት ጥሩና እንዲሁም ጨዋታን የመቀየር ብቃት ያለው ደንቅ ተጫዋች ነው ነገር ግን ዩናይትድ ውያን ልንተገብረው ላሰብነውን ነው ኳስ ስኮት ማክቶሚ ማክቶሚን አይሆንም ብለው ያምናሉና ለዛም ነው ለሽያጭ ያቀረቡት ብሏል ስኮት ማክቶሚን እንዲቆይ ግን የሚፈልጉ በርካታ ዩናይትድ ያሉ በማህበራዊ ትስር ገጾች ላይም ይህንን ሀሳባቸውን እያጋሩ ነው ማክቶሚኔ እንዲቆይልን እንፈልጋለን ክለቡን እንደዲያቅ አንፈልግም እያሉ ነው በርካታ ዩናይትድ ወይ የጆዜ ሞሪኖ ፌነርባቼ የተጫዋቹ ሌላኛው አድናቂ እንደሆነ ይታወቃል ምናልባት በቀሩት ቀናት ውስጥ ዩናይትድ የሚፈልገው 30 ሚሊዮን ፓውንድ ከመጣ ስኮት ማክቶሚኔ የሚቆየ አይመስልም በርካታ ዩናይትድውያን ግን በመልቀቁ ደስተኛ አይደሉም እና እንዲቆይ ፍላጎት አላቸው ተብሏል የጆዜ ሞሪኖን ፌነርባቼ ስላነሳ አንድ መረጃ ከዩናይትድ ጋር በተያዘ ማንቸስተር ዩናይትድን አሁን ኤሪክ ቴናግ 116ኛ ጨዋታቸው ላይ ደርሰዋል ካየነው ነው የሞሪኖን የጨዋታ የማሸነፍ ነጻሪ የላቸውም አሁንም ሞሪኒሆ በ 16 ጨዋታ ዩናይትድን ሲያሰለጥኑ 73 ጨዋታዎችን እንድል አድርገውም 62 በመቶ የማሸነፍ ነበራቸው ጨዋታዎችን አሸንፈዋለ 595 የማሸነፍ 9 በመቶ የማሸነፍ ንጻሪ ያላቸው በመ16 ጨዋታ አሁንም የሞሪኒዮ ቁጥር የተሻለ ነው ዩናይትድን ከሰር አሌክሳንደር ቻክማን ፈርጉሰን በኋላ ካሰለጠኑ አሰልጣኞች ውስጥ በመቶ 16 ጨዋታ ማንቸስተር ዩናይትድ ተጫዋች ፋኮንዶ ፓሌስትሬ ወደ ፓናቲያኮስ ሊያመራ እንደሆነ ይታወቃል በማንቸስተር ዩናይትድ በኩል ከወደፊት ሽያጩ 50 በመ ድርሻን ማግኘት እንደሚፈልግ ደግሞ ለፓናቲያኮሶች ይፋ አድርጓል ተብሏል ይህንንም አንቀጽ አካተዋል ዩናይትዶች በቀጣይ በስምምነት የሚደረስ ከሆነ በዚህኛው ዝውውር ላይ ዩናይትድ 50 በመቶ የወደፊት ሽያጩ ላይ ማግኘት ይፈልጋል ከፋ ፓሌስትሪን ክርስቲያን ኤሪክሰን ወደ ቀድሞ ክለቡ አክስ ለመቀላቀል ቅርብ ነው እየተባለ ነው በርካታ የዜና ምንጮች ዩናይትዶች ከተጫዋቸው አምስት ሚሊዮን የሚያገኙ ከሆነ ለመልቀቅ ፈቃደኛ ናቸው ተብሏል እንደሚታወቀው የክርስቲያን ኤሪክሰን ኮንትራት በሚቀጥለው ክረምት 0 ያበቃለና ክለቡን በነፃ መልቀቅ ይችላል አክስን በዚህ ክረምት የሚቀላቀል ከሆነ ግን ማንቸስተር ዩናይትድ አምስት ሚሊዮን ሮ ብቻ ይፈልጋሉ ተብሏል ክሬክ ፓውሰን ቅዳሜ ከብራይተን ጋር የሚደረገውም የማንቸስተር ዩናይትድን ጨዋታ እንዲመሩት ተመርጠዋል በአሜክስ ስቴዲየም ነው ማንቸስተር ዩናይትድ ከብራይተን ጨዋታቸውን የሚያደርጉት ስሎነም ክሬክ ፓውሰን በመሃል ሜዳ ዳኝነት እንዲሁ ጨዋታውን ይመሩታል የሻምፒዮንሺፑም ክለብ በርሌ ቱኒዚዮን የመሃል ሜዳ ተጫዋች ሃኒባል ሙጅሪብን ከማይሰር ዩናይትድ ለማስፈረም እንግዲህ ፍላጎት አላቸው ተብሏል እንደዛ አትሌቲክ ዘገባ ከሆነ በርሌ ተጫዋቹን በቋሚ ዞጉር ወይም የመግዛት ግዴታ ባካተተ የውሰቱ ልማስፈረም ይፈልጋሉ ባለፈው አመት በውሰተ ሲቪ ያሳለፈው የአንድ አመቱ የማል ሜዳ ተጫዋች ሻኒባል ሙጅሪ በማንቸስተር ዩናይትድ ቤት የአንድ አመቱ ሊቀረዋል ሌላኛው የማንቸስተር ዩናይትድ የፊት ተሰር ተጫዋች ፋኮንዶ ፓሌስትሪ በበኩሉ ያው የግሪኩን ፓናቲያኩስን በዚሁ ሊቀላቀል መሆኑ ይታወቃል ሌላኛው ይፈጸማል ተብሎ የሚጠበቀው እንዲሁ የአኒባል ሙጅሪ በዝውውር ነው ከሲቲ ጋር በተያዘ ማንቸስተር ሲቲዎች ስፔንን የማል ተጫዋች ሮድሪን ኮንትራት ለተጨማሪ አመታት ለማራዘም አሁንም ስራ ላይ ናቸው ተብሏል ሮድሪ በአዲሱ ኮንትራት መሰረት ከማንቸስተር ሲቲ ከፍተኛ ሁለተኛው ተከፋይም ተጫዋች ይሆናል ማስተር ሲቲ ሮድሪ ክፍያ ከኬቨን ደብሮና ና ኤርሊንግ ሃላንድ ክፍያ ጋር ተቀራራቢም ለማድረግ ነው ያቀዱት ከኬሊያን ባፔ ጋር በተያዘ የሪያል ማድሪድ የፊት ተጫዋች ኬሊያን ባፔ የቀድሞ ክለቡ ፓሪሰን ጀርሜን ቀሪ ደሞዝ እና ጉርሻ እንዳልከፈለው ለይፋ ና ለፈረንሳይ እግር ኳስ ፌዴሬሽን ማሳወቁ ተገልጿል ተጫዋቹ ፒስጂን የጠየቀውን ገንዘብ መጠን ከ55 ሚሊዮን ሮ በላይ መሆኑን በመጥቀስ ለሁለቱ የእግር ኳስ ጠባቂ አካላትም ማሳወቁ ይፋ ተደርጓል ፒሲጂ በበኩሉ እስካሁን ከኤፋ የተባለው ነገር አለመኖሩና ጉዳዩን ጥበብ በተሞላው መልኩ ለመቋጨት እየሰራ ስለመሆኑ የፈረንሳዊ መገናኛ ብዙዋን ገልጸዋል ፒሲጂ በዚህ ክስ ጥፋተኛ ከሆነ ምናልባት ከፈረንሳዊ የዝውር እገዳ እንዲሁም ከኤፋ የአውሮፓ ሻምፒዮንስ ሊግ እገዳ ሊያጋጠመው ይችላል ከተሳትፎና ነገሩን በጥበብ ለመጨረስ በፒኤስጂ በኩል እቅዳለ መባሉን ተረጋግጧል ቃል ስፖርት የዜናው ቻናላችን በርከት ያሉ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን መርጠን መራርጠን እናሰናደን አስደመጥ ናችሁ ጥቂት ደቂቃዎችን ቆይተን እንመለሳለን ሰብስክራይብ ካረጋችሁ ታገኙናላችሁ ድ ቤተሰቦቻችን ዳገም እስክንገናኝ በያላችሁበት መልካም ጊዜ እንዲሆንላችሁ ሰመኝተን የአሁኑን እዚህ ጋር በቃን ሰናይ ጊዜ ይሆንላችሁ